ሰዓት በመላው ዓለም የሚኖረው ክቡር ሚኒስትር በአሁኑ ሰዓት በሙሉ ኢትዮጵያን በጉጉት የጠበቀውታል እና በመጀመሪያ ደረጃ እንኳን ደህና መጡ። እሺ እንግዲህ በሰሞኑ በተለይ የሀገራችን ጉዳይ ላይ ከዛን ጀምርና ክቡር ሚኒስትር የተለያዩ ሚዲያዎችን በኢትዮጵያ ላይ እንከታተላለን የተለያዩ ነገሮችን እናያለን እንደው በመጀመሪያ ደረጃ እስኪ ምንድነው የተፈጠረውና በመላው ዓለም ለሚኖር ኢትዮጵያዊ ሰፋ ያለ እስኪ በዚህ ላይ መግለጫ ይስጡ ክቡር ሚኒስትር እግዚአብሔር ይስጥልን ድምጽ ትንሽ ራቅ ብሏል ድምጽ ይቅርታ ድምጽ ራቅ ብሏል እስኪ ከቻሉ ማለት ኦሮሚያን በሚመለከት ኦሮሚያ ተሰን ዘይት ተጽፎም በሚመለከት ለወጣ የከፈልክ ነው ስለዚህ አዎ ትክክል አዎ እዚህ አካባቢ ተጣጣ ነው ዘይት በሚመለከት ረጅም ሰዓት ነው የሚወስደው እሺ ይሄዱ ይከተሉ ይከተሉ እሺ እሺ የተፈጠረው ነገር እንደምታውቁ በአዲስ አበባ ከተማ ነበር አዲስ አበባ ከተማ አንድ ምሽት ሲሰራበት አንዱ መማሪያ ሲያደርገ እንደሆ ልክ ላለፉት መቶ 20 ዓመታት ስርዓት በሌለው መልኩ አንዳንዴ ደስ በሚል መልኩ እያደገ የመጣ ከተማ ነው። ግን ከተማ ብለን አልነበረም። ስለዚህ ስርዓት ማስያዝ አስፈላጊ ነበረ። አዳዲስ ከዘመኑ ጋር አብሮ መሄድ ስላለበት ስርዓት ማስያዝ ካለ መቻመጣ አንድ ከተማ ፕላን ይጠልቃል። በተለምዶ ማስተር ፕላን የሚባለው ነገር ይጠልቃል። የአዲስ አበባ አንድ ስተዋጣ ግን በተለይ ከ1983 ወዲህ አዲስ አበባ የፌዴራል መንግስት ዋና ከተማ ነው። የፌዴራል መንግስት ዋና ከተማ ብቻ ሳይሆን በዙሪያው ዙሪያ የተከበበው በኦሮሚያ ነው። በኦሮሚያ ክልል ነው። አዲስ አበባ በኦሮሚያ ክልል ውስጥ ያለ ከተማ ከመሆኑ ጋር ተያይዞ የኦሮሚያ ክልል ብዙ መልክ አለው። ብዙ አወጡ በአዲስ አበባ ዙሪያ ያሉ ፊንፊኔ ዞን የኦሮሚያ ብዙ የሚባሉ ቦታዎች አሉ። ስለዚህ አዲስ አበባ ከፒያሳ ተነስተ እስከ መርካቶ ችግር የለብም። ከመርካቶ ተነስተ እስከ 18 ሉካንዳ ችግር የለብም። ኮልፌ ከወጣ በኋላ ግን የምታገኛቸው የኦሮሚያ ሰፈሮች አሉ። ስለዚህ ወደ እነሱ ስትሄድ አዲስ አበባ ያለ ከንቲባ ወይም አዲስ አበባ ያለ መስተዳደር በወሰነ ደረጃ ብቻ አይደለም መንገድ የምትሰራው። የምትሰራው መንገድ ከአዲስ አበባ ሲወጣ በኦሮሚያ ክልል ፊንፊኔ ልዩ ዞን ባሉ ከተሞች፣ መንደሮች በኩል ያልፋል። ስለዚህ ሁለት በአዲስ አበባ ከተማ ፕሮፐርና በዙሪያው ባሉ የኦሮሚያ ልዩ ዞን ከተሞችን መንበሮችን መካከል በተቀናጀ መልኩ የድግት ፕላን መውጣት አለበት የሚል ወጣ ፕላን ነበረ። ያ ፕላን አላማው የአዲስ አበባን ግዛት ማስፋት መሆኖች አልነበረም። ምክንያቱም አሁን ያለ ስርዓት ፌዴራላዊ ስርዓት ነው። ፌዴራላዊ ስርዓቱ የተመሰረተው ደግሞ ኢትዮጵያ የምትባል ሀገር ኢትዮጵያ የሚባል ኢትዮጵያ የምትባል ኮንሰርት መቀጠል ካለባቸው በተለመደው በድሮ መንገድ አንድ አይነት አቋም፣ አንድ አይነት እምነት፣ አንድ አይነት ልብ፣ አንድ አይነት ደም፣ አንድ አይነት ቋንቋ ይዘዋል ሳይሆን ሁላችንም ቋንቋችንን በምንናገርበት ባህላችንን በምናሳድግበት ራሳችን በራሳችን በምናስተዳድርበት መልክ መሆን አለበት በሚል ሰዎች ተቋቋምችን ሆኑ። ስለዚህ አዲስ አበባ ሰወድምጠና ፌዴራል ህገ መንግስቱ ከሚያስቀምጠው ልጆች ማደግ አይችሉም። ግን ማቀናጀት ያስፈልግ ነበር። ይህን ለማቀናጀት ሲደረገ እንቅስቃሴ በሚገባ መልኩ ማስረዳት ስላልተቻለ በርካታ ምክንያቶች የተለያዩ ሰዎች ስለ ማስተር ፕላንት ነው የሚባለው ስለ ተቀናጀ ፕላንት ነው የሚባለው ነገር መሰረተ ግንዛቤ የተለያዩ ነበር። በዛ ላይ ትምህርት በርካታ ጥያቄዎች እነሱ ነበረ። ጥያቄዎቹ በተለይ አንዳንድ ወገኖች
ክቡር ሚኒስትር ነገር ግን ይሄ አይነት የፕላኑ ጉዳይ ጥያቄ ከሆነ መንግስትና ህዝቡ እንዲነጋገር በአካባቢው ነገር መንግስትም የተለያዩ መረጃዎችን ሰጥቷል ነገር ግን ከዛ አልፎ በተለይ ፎርጅድን ያሰሩ ተሰርቶ የነበረው ፕላን ይሄ ነው ተብሎ በተለያዩ ጸረ ኃይሎች ያ ፎርጅድ ይሄ የተሰራ ነው ብሎ በውጭም በውስጥም እየበተኑት ነው ያሉና ይሄ ከምን የመነጨ ነው ብሎ ያስባሉ አዎ ፕላኑን የፎርጅዱን ፕላኑን ጆዋር ተሰርቷል ይሄ ነው ብሎ መንግስት ደግሞ ይሄ ትክክል አይደለም ብሎ መንግስት መግለጫ ሰጥቶበታል ምክንያቱም በውጭ ነው ይሄ የተሰራው ፕላን ይሄ ነው ያላችሁ ቁጥር አጠናይቱ
በጋራ ምንበት በጋራ ምንጠቀምበት ሁኔታ አምበት ችግር ስርዓት ማስቀመጥ ነው የሚለው። ስለዚህ ፌዴራሊዝምን እንደ ጨዋታ ወይም እንደ ዘመክራት ወይም እንደ ሳል ሌሎች ነገር ልክ እንደ ፋሽን ነገር እንደሆነ ነገር ተወስዶ የተመረጠ ነበረው። ለዛ ነው አዲስ አበባ አት ኤክስፔንስ ኦፍ ኦሮሚ ሊሰፋ ማይችልም ሊሰፋ የማይገባም ይ ያለ መንገድ አዲስ አበባ ውስጥ ያለ መጸዳጃ በሙሉ የአዲስ አበባ ደረቅ ቆሻሻ ስጋት ቆሻሻ የሆነታ አውጣል ይርግ። ስለዚህ ሲጣል ከአዲስ አበባ ውስጥ ነው የሚጣለው። ለምን የአዲስ አበባ ደረቅና ፈሳሽ ቆሻሻ በሰበታ፣ በቡራዩ፣ በችሚልታ፣ በለቤጣፉ፣ በገላን፣ በዱከም በግላቸው ቦታ ነዋሪ ኦሮሞዎች ላይ ሊገናን እንክል ይፈጥራል። ለምን ይፈጥራል? ስለዚህ ገላን ሊያድግ ከሆነ ገላን እና አዲስ አበባ አካባቢ አዲስ አበባ ገላን የሚዋሰን አዲስ አበባ አካባቢ ዝሀት ቅድጅት ነገር ይሰራለበት ይህን ለማድረግ የሚያስችል ስራ ነው የተሰራ። ስለዚህ አሁን የምትላቸው ሰዎች ፎርጅ ያደረጉት ነገር ካለ ፎርጅ ማድረግ የማይጠበቅባቸው ኦልሬዲ መፈክር ማስደማት ነው የሚጠበቅባቸው። ምክንያቱም ቅድም እንዳልኩት በራሳችን በኩል ጉዳዩን በሚመለከት በቂ ክላሪቲ ነው የተደረገ እንቅስቃሴ እዚህ ሽ ስለነበረ ከዛ ወደ ደግሞ ፎርጅ ያደረጉት ነገር ካለ በዛ ጉዳይ ላይ ብዙም ግንዛቤ የለም። ይህ ማስተር ፕላን የሚባለው የጋራ ተቀናጀ እድገት ፕላን የሚባለው ሊያወዛግብም አይገባውም ነበረ። እኔ እንደሚገባኝ ተቃውሞ የሚንቀሳቀሱት ውጭ ያሉት አገር ውስጥ ያሉ ሰዎች ፕላን በሚመለከት ያላቸው ግንዛቤ የመክም ነበራቸው እያላም ሊጠቀሙበት እና ብዙ ያለበትን ሰው ተገጥመው ሌላ አላማ ሊያጠቁበት መንቀሳቀሳቸው ከተፈጠረው ችግር ውስጥ ከክላሪቲ የተያያዘ ችግር አዛን የህብረተሰብ ዘንድ ሊሆን ይችላል። ይህንን እንደ ችግር ተጠቅመው ድርጅት ለመፍጠር ይሞክር ያለች ያለ ሀይሎች ውጭ ያሉት ያጭታ ይመስለኝ። ምክንያቱም የነገር የሚጠቀሙት በራሳችን በኩል ያለውን ክላሪቲ መፍጠር ክመት ማካል አለም ግን አሁን ለተፈጠረው ችግር ማስተር ፕላኑ ትልቅ የማስተር ፕላኑ ችግር ምናልባት ይሄ ካልሆነ ክቡር ሚኒስትር ይሄ ችግር ነው ብለን እኛም አናምንም። ምክንያቱም አካባቢው ያለው ሰው ብዙ ምን አይነት እንቅስቃሴ አላደረገም እና እነዚህ የጸረ ኃይሎች ከኋላ አሉበት የሚባለው ነገር በተለይ የሻዕቢያ ጨዋታ አለበት እየተባለ ውጪ ሰላማዊ ሰልፍ እስከ መውጣት ደረጃ ድረስ የኢትዮጵያ መንግስት እስከ ማውገዝ የራሳቸውን አገር ትተው የኢትዮጵያ መንግስትን እስከ ማውገዝ ደረጃ ደርሰዋልና የኢትዮጵያ መንግስት ደግሞ በሻዕቢያ ላይ ያለውን ጨዋታ በአብዛኛው በተለይ በውጪ የሚኖረው በውስጥም እንደ ቀልድ እያየው ነው። ይሄ ነገር ምንድነው? ምክንያቱም እነሱ ወደ ማፍረስ ደረጃ ከደረሱ በኋላ ነው ወይ የኢትዮጵያ መንግስት ሊነቃ የሚችለው? ይሄ ሁሉ እንቅስቃሴ ያንድ ቀን እንቅስቃሴ አይደለም፣ በጣም ብዙ ድርጅት የተደራጁበት የሰሩበት ነውና የኢትዮጵያ መንግስት ይሄን እንዴት ያየዋል የሚለውን በሄዱበት። አመሰግናለሁ። የኢትዮጵያ መንግስት የእንቅስቃሴ ነው አሁን ዲዛይን አደምቀው ደረጃ የእናንተን ጭንቀት አድርስ ከማድረግ አንጻር አለ ከምንም ነገር በላይ እዚህ ሀገር ክትትል ነው የሚጠበቀው። እዚህ ሀገር በሚሰራ ስራ ነው የሚል እውነት ያለው ከመንግስት የዘመት ምህርጠ እንቅስቃሴ ያደርጋል። ሻዕቢያ በተለይ አጋጣሚ በሙሉ ኢትዮጵያን ዲክማንት ለማድረግ የሚያስችል ማንኛውም እንቅስቃሴ ያደርጋል። ደብቆ አደርች ሚ የመክል እንኳን ያለው የለውም ስራ ነው። ግን እንደ አለምሳሌ ሆኖ የኢትዮጵያ መንግስት የሚጠቀመው የራሱ ስራ ጋር ለምራት ሆራይ አቅም እንደሌለው ተደጋጋሚ ሞክሮት ያልተጠቀምት በዚያ መደገኝ ግባትን ቆልሙ ሲሮ ሊጠቀመው ያኮረፈ ኢትዮጵያዊ የትንከታበት የኢትዮጵያ ተቃዋሚ
ቆም ቆርቆም እንግዲህ ተቆም ሁሉ ነገር አረጉ የሚፈልገው ነገር ማስተካከል አልቻለም። አድራሻ ወዲህ አጥቶም ተቆሙኝ እናንተ ያላችሁ ተወዳጅ ትኛ ላይ ነው ሆነ?
ክቡር ሚኒስትር በጣም እናመሰግናለን በመላው ዓለም የሚኖሩ ኢትዮጵያኖች በሙሉ በተለይ የኢትዮጵያን ልማት የኢትዮጵያን መንግስት በሀገራችን ላይ የሚደረገውን ማንኛውም ነገር በተለይ በዚህ በሳምንቱ ሙሉ
በሀገራቸው ጉዳይ ላይ የተወያዩ ለመንግስታችን ምን እናድርግ ለሀገራችን ምን እናድርግ የሀገራቸውን ሰላም የሚመኙ ኢትዮጵያን በመላው ዓለም አሁን እየተከታተሉ ነው ያሉት። እኛ ካለን ካፓሲቲ በላይ ከሩም ውጪ ሌላ ሩም ተከፍቶ በሌላም ላይ እየሄደ ነው ያለው። እንግዲህ ለመጀመሪያ ጊዜ ሄድንትን ካልነው ሰው ሞልቶ አልበቃ ብሎ ለመጀመሪያ ጊዜ ነው ሩሙ ይሄ ከዛ ከካፓሲቲው በላይ ሲሆን። አሁን በቀጥታ ብዙ ጥያቄዎች ያዘጋጀን ቢሆንን ከጊዜ አኳያ ብዙም የለንም። በቀጥታ ወደ ቤቱ ጥያቄ እንሄድና ማስታወሻ ይዙና የመጀመሪያ የምትጠይቁ ሰዎች ስማችሁን እየነገራችሁ ማስታወሻ ይዙና አንዴ እንትን ያደርጋሉ። ቤኒ ትይዟለህ። ከቤኒ በኋላ ሴቶች እህቶቻችን ሴቶች ካላችሁ ጥያቄ ያለን ብላችሁ መጀመሪያ ያቀርባችኋላችሁ። ተሲ ትስቲ ጥያቄ ያለኝ ብለሽ ነበር አለሽ። እህታችን ካለሽ ፕሊስ እጅሽን አውጪ። ከቤኒ ቀጥሎ አንቺ ቀጥይ። ሌላ ሴት ካለ ለሴቶች ቅድሚያ እንሰጣለን። ትግረስ አለች። ትግረስ እህታችን እና ጥያቄ ያላችሁ እህቶቻችን ምክንያቱም ብዙውን በተለይ በዚህ በሜሮን ሰሞኑን ብዙ ነገር ስታደርጉ የነበረ ከዛ በኋላ ሁላችሁም አምስት ሰው ጥያቄ ታቀርቡና ከዛ በኋላ መጀመሪያ ቤኒ ከቤኒ ቀጥሎ እጃችሁን ከቲኤስአይቲ ከቤኒ ቀጥሎ ትቀጥያለሽ ከዛ ሜሮን ትቀጥይና ትግረስ እናንተ ትቀጥላላችሁ። ጥያቄያችሁን አጭር ከአንድ ደቂቃ ባልበለጠ ጥያቄያችሁን በጣም ብዙ ህዝብ እየተከታተለ ነው ያለው። ማይኩ ለቤኒ ወንድሜ በቀጥታ ታንክ ዩ። ኦኬ ዛናዬ ይሰማ እንደሆነ ክቡር ሚኒስትር አቶ ጌታቸው ረዳ ያዳምጡኛል። ይዛና አንዳንድ አሳየኝ። በእውነት ጥሪያችን አክብረው ክቡር ሚኒስትር በዚህ በወቅታዊ ሁኔታ ላይ ከኛ ከኢትዮጵያውያን ወርልድ ዋይድ እንግዲህ ሩም ውስጥ ከ500 ሰው በላይ ይታየኛል። ሌላ ሩም ውስጥም እንደሚተላለፍ ነገሩ እርግጥ። ኦኬ እና በዚህ ጉዳይ ላይ ህዝቡ እንግዲህ ሰሞኑ የተፈጠረ ነገር አለ። ክቡር ሚኒስትር አንድ ነገር አለ። ከኤርትራ የሻቢያን ጉዳይ ሳንወጣ በትክክል አንድ ነገር አለ፣ ግልጽ ልናቀው የሚገባ ነገር። ይገባኛል የኢትዮጵያ መንግስት ብዙ ስራ ላይ ናችሁ፣ ልማቱ ላይ ነው ፎከስ ያደረጋችሁት። ሻቢያ ግን በአሁኑ ጊዜ ልማት ላይ አይደለም ፎከስ ያደረገው። ሻቢያ ይህንን ክቡር ሚኒስትር ሊያውቁት የሚገባው የኢትዮጵያ መንግስትን ለመጣል ብቻ ሳይሆን ኢትዮጵያን ለመከፋፈል ነው። በቃ በዘር በሃይማኖት ኢትዮጵያን የመከፋፈል ፉል ታይም ነው። ልማት ላይ አይደለም ያለው፣ ብዙ እንቅስቃሴ ላይም የለም። ይህንን እናውቃለን። ታዲያ ሻቢያ መንግስት 100% ኢትዮጵያን ለመከፋፈልና ለመበታተን እየሰራ፣ የኢትዮጵያ መንግስት ደግሞ ትልቁ ነገር ያለው ልማትን በማለት ብቻ ልማቱ ላይ ነው ፎክስ ያደረገው። እኔ ተሳስቼ ሊሆን እችላለሁ ክቡር ሚኒስትር፣ ግን የኢትዮጵያ መንግስት አይ ቲንክ 5%ም በሻቢያ ላይ እየሰራ አይደለም ብዬ ነው ማምነው። 5% ባለው ስራ ላይ ያምስ። ይሄም የብዙዎቹ ጥያቄ ነው። ብዙ ዳያስፖራ ያለን ብዙዎቻችን ዲስከስ የምናረግበት ነው። 5 ይገባኛል። ፕራይመሪ ስራችሁ የሻቢያን ስራ እንዳልሆነ ይገባኛል፣ ግን እየተሰራ አይደለም ያለው ለማለት ነው። ሌላው ክቡር ሚኒስትር በዚህ ላይ እንዲያውቁት የህዝቡን እኔ የህዝቡን ጥያቄ ነው እየጠየቅኩ ያለሁት። ይሄ ብቻ አይደለም፣ ሰሞኑ የተነሱ ጥያቄዎች ናቸው። እዚህ ላይ ያለው የሻቢያ ስራ ፉል ታይም እንዳሉት ክብሪት ሆኖ ነው ያለው። ስብሰባ ላይ ሰላማዊ ሰልፍ በሚወጣበት ጊዜ የኢትዮጵያ የኦሮሞ እንቅስቃሴን እንደግፋለን፣ የኦጋዴንን እንቅስቃሴ እንደግፋለን፣ ነገ ደግሞ አንድ ነገር ቢነሳ እንደዚህ እያለ ብቻ ህዝቡን ለመከፋፈል ከፍተኛ ጥራት ላይ ከዛ አልፎ እሳትን ስፖንሰር እያደረገ እሳት የኢትዮጵያን የሚዲያ ፕሮግራም አይደለም ፉሊ ኢጅፕትና በሻቢያ ስፖንሰር የተደረገ ነው። የኢትዮጵያ መንግስት ይህንን ነገር ለመከላከል ምን እየሰራ ነው የሚለውን የእርሶን ግንዛቤ ስለምፈልግ ነው። የኢትዮጵያ ይገባኛል፣ እነሱ ለራሳቸው ጥቅም ነው። ምክንያቱም ስትሮንግ የሆነች ኢትዮጵያ፣ አንድ የሆነች ኢትዮጵያ ለሻቢያ ትሬት ነው፣ ለኢጅፕት ትሬት ነው። እነሱ በፖለቲካሊ ዋይዝ ነው እየሄዱ ያሉትና የእኛ እንዴት ታዩታላችሁ ለማለት ነው። አመሰግናለሁ። ኢዛና ይሄን ቢመልሱልኝና ከዛ ሶስቱም ሴቶች በተከታታይ ቢቀጥሉ ደስ ይለኛል። ምክንያቱም ይሄ በጣም በርኒንግ ኢሹ ስለሆነ ነው። ኢዛና ማይኩን ያዘው፣ በመቀጠል ሶስታችሁም ሴቶች ማይኩን ትይዙታላችሁ። አመሰግናለሁ። ሚኒስትር ይቀጥሉ።
دمس تنش كبر مينستر راك بلاو بنيال مكاتم كدم عون تنش راك كدم تروم التونة بل أعلم ياك كشي كنون جيلون عون بيش أو خمت بكي ترسبت لانتار بيش رسول بيتايو شكرا لك كنون عون بلينا نساو إن شاء الله يمنجد إفتان نبقاهد خلتان سراء سراء جنة راتنا يتران بيك يتداري لا سراء لون I am not going to be able to do this. Corner.
ትሪትሪት ሊሆነው ለአንተ ብቻ ሳይሆን በአጠቃላይ ውቅቅት በአለት ትሪትሪት መንካውቅ እንኳን ሄደ መመቀል ያለበትን ነጥብ ማድረግ ይችላል። አቅም እስካለው ድረስ ብዙ መፈጃ ነገር ነው። አሁን እናንተ ምናልባት እኔ አሁን ዲያስፖራ ትውልድ ኢትዮጵያን ገበሬ ስታ ያለው ችግር በሚሄድባቸው መዝናኛ ስፍራዎች በሚሄድባቸው ሱፐርማርኬቶች ውስጥ የሚያዩት የሻእቢያ ሚለት እንቅስቃሴ በሙን ስለሚያበሳጫቸው እና ወይም በዜና ምሳሌዎች የሻእቢያ እንቅስቃሴ ስለሚያበሳጫቸው በግላ ብሳብኛል እንደ መንግስትም ሲሪት ሚኖች ያል እንከታተላለን። የሻእቢያ መንግስት የኢትዮጵያን ህልውና እሱ በሚፈልገው ነውና እኛ በምንገልጸው ደረጃ ሲግኒፊካንት የሚባል መልኩ አልጓል ብለን ካለንም የሻእቢያ መንግስት ሆነ ሻእቢያ የሚወክለው ኃይል እንደረባ መልኩ የሚያቆየው ነገር አይኖርም። ያው የሚወስደ እርምጃ የሚወስድ ሆነ ግን ሲሪክ መንግስት ሲሪክስ ስለሆነ በጣም እናመሰግናለን ክቡር ሚኒስትር። አሁን እንግዲህ በሩሙ መሰረት ሜሮን፣ ቲ ሲቲ እና ትግረስ ሶስታችሁ ትሄዳላችሁ። ፕሊስ ጊዜም ስለሌለ ፈጠን ፈጠን በሉ። ሜሮን፣ ቲ ሲ እና ትግረስ። ታንክ ዩ። ኦኬ፣ እሰማለሁ። እስኪ አንዳንድ ኦኬ። ሰላም። በመጀመሪያ ደረጃ ክቡር ሚኒስተር ጥሪያችንን አክብረው ጊዜዎትን ሰውተው ስለተገኙ ከልብ አመሰግናለሁ። ጥያቄዎችን አጠራጠር አድርጌ ለማቅረብ እሞክራለሁ። እዛው ከኤርትራ ጉዳይ ሳልወጣ በኤርትራ በኩል የሚመጡ ተፈናቃዮች አሉ፣ ሪፊጂ አለ ኢትዮጵያ ውስጥና እሷ በእኛ ላይ ከምታደርገው ነገር አንጻር ይነው የምር ለማምለጥ ብሎ የሚመጡም ይኖራሉ፣ ሌላ አጀንዳ ይዘው የሚመጡ ይኖራሉና ይሄንን ከሴኩሪቲ አንጻር እንዴት ነው ትሪት የምታደርጉት? የብዙ ጊዜ ጥያቄ ስለሆነ ነው እኔ ማወቅ አይቻልምና እንዴት ነው ትሪት የምታደርጉት የሚለው ነው አንደኛው ጥያቄ። ሁለተኛ ወደ ማስተር ፕላኑ ስመለስ በጣም ብዙ ትችቶች አሉት። ለምንድን ነው ስፔሻሊ ከተቃውሞ ከደረሰበት በኋላ ማስተር ፕላኑ አስፈላጊ ነው ኦፍ ኮርስ፣ ግን ለምንድን ነው አብዛኛው ኢንቨስትመንቶች በአዲስ አበባ አካባቢ የሚሆኑት? ለምን የክልል ዋና ዋና ከተሞች አሉ፣ ባህር ዳር፣ መቀሌ፣ አዋሳ ላይክና ለምንድን ነው ወደዛ ዲስትሪቢዩት የማይደረጉት?
አንዳንዴ የሰዎችንም ፍሰት ይቀንሳል። አሁን አዲስ አበባ በጣም እየተጨናነቀ ነው። እነዚህ የክልል ከተሞች ቢያድጉ አይ ቲንክ ብዙ አንደኛ ጤናማ የሆነ ዲስትሪቢዩሽን ይኖራል። ሁለተኛ ደግሞ ሰዎችም አብዛኛው ሰው ወደ አዲስ አበባ የሚፈሰው ካደጉ ፍሰቱም ይቀንሳልና ለምንድን ነው መንግስት በጣም ትኩረት አደረገ አዲስ አበባ አካባቢ የሚል ጥያቄ ነው። ሌላኛው ጥያቄ ፈጠን ይያልኩ ነው ኢዛና ይግዜ ላለሙ ሰሊቅርታ በጣም እኔ አሁን የተነሳው ብጥብጥ ኦፍ ኮርስ በኋላ ላይ ሃይጃክ ተደርጓል ግን የዛ ክልል ሰው ዜጎች የዛ ክልል ሰዎች ጥያቄውን ቢያነሱት ተገቢ ነው። ተገቢ ጥያቄ ነው በኋላ ከመወሰዱ በፊት በሌሎች ተጠቃሚዎች ማለት ነው። መንግስት ዜጎችን የማወያየት ላይ ችግር አለ በያስባለው የግል አመለካከቴ ነው። ችግር አለ ወርዱ የማወያየት አወያየን ሲባልስ በምን ደረጃ ነው የሚወያየው? እኔ አሁን ምን አይነት ትችቶችን እሰማለሁ? የራሱን ደጋፊዎች መንግስት ሰራተኞች ምናምን ብቻ ነው የሚያወያየው እንጂ ሪል ወርዶ ታች ድረስ አያወያይም የሚላልና የማወያየት ደረጃው በምን ያህል ነው የሚለው እንዲመለስልኝ ፈልጋለሁ። እንደ ኮሜንት ግን ስቲል መንግስት ዜጎችን የማወያየት ክፍተት አለ ብዬ ነው ማስበው። ለምን ብዙ ሰዎች ሚስ ኢንፎርምድ እየተደረጉ በጣም እየተቃወሙ ነው ያሉት። ለምሳሌ አሁን የጎንደር ወደ ሱዳን ተቆረሰ የሚለው ራሱ በጣም ያነጋገረ ነው። በግሌ አልስማማም ተቆርሷል የሚል እምነትም የለኝም። ቦርደር ዲማርኬሽን ያስፈልጋል ምክንያቱም ለሰላሙም አስፈላጊ ነው ስማማለው። ግን ይሄን ነገር ሲያደርግ መንግስት ለምንድን ነው ክሊርሊ ማያነጋግረው? ኢቲቪ ምን አለ ሚዲያዎች አሉና ለሁሉም ሰው ክሊር በሆነ መንገድ ጥሩ እየሰራችሁ ኢንፎርሜሽን ላይ ኢንፎርሜሽን ፍሎው ላይ ግን ችግር አለና ሰዎች ባለማወቅ እየተቃወሙ ነው። ተቃዋሚዎች ደግሞ ይሄን ክፍተት በጣም እየተጠቀሙበት ነው። በጣም ማለት ነው። አሁን ዳያስፖራ ላይ የሚወራው የጎንደር መሬት እንደተቆረሰ ነው። ይሄንን ለምንድነው የሚዲያ ችግር አለ ለማለት ነው በአጠቃላይና ዜጎች ጋር ታች ድረስ ወርዶ የማነጋገር ክፍተት ያለ ይመስለኛል። ይሄንን ለማለት ነው እና ፕሊስ ስፔሻሊ አሁን ደግሞ ይሄኛው ስለከሸፈባቸው ጀምረዋል በፌስቡክ በመናምን የጎንደርን ዘመቻ ጀምረዋል የውጪ ዜጎ የውጪ ዳያስፖራዎች። መንግስት ትኩረት ቢሰጠውና በደንብ መግለጫ ቢሰጥ በደንብ ሊያስረዳ ቢሞክር ላለውኝ ችግሮችን ለመቅረፍ ይሄን አመሰግናለሁ። ማይክ ፍሪ ኦኬ ቲሲ ታችን ቀጥ ቲሲ ከዛ በኋላ ትግረስ ሁላችሁም ቶሎ አጥራጥር አርጋችሁ ይሉ ፕሊዝ። ሰማለሁኝ አይ ሆፕ ሶ ኦኬ። የኔ ጥያቄ መጀመሪያ በጣም አመሰግናለሁ እድሉ ስለተሰጠኝ እና ጥያቄ በጣም የተለየ ነው። ይኸውም ለምሳሌ ኢትዮጵያውያን ውጭ የሚኖሩ ኢትዮጵያውያኖች ኢትዮጵያን ሲቲዝን የለንም። ለምሳሌ ሰው ኢትዮጵያን ሲቲዝን የሌለ ሰው ልክ እንደ ውጭ ሀገር ዜጋ ነው የሚቆጠረው ብዬ ነው ማምነው። እንደዛ ከሆነ ደግሞ የኢትዮጵያን ፖለቲክስ ውስጥ መግባት የሚችሉ አይመስለኝም ብዬ ነው ማምነው። ይሄን ደግሞ ደጋፊውም ሆነ አልደጋፊው ማለቴ ነው። ለምሳሌ ደጋፊው ደገፈ የማይደግፈው ደግሞ ቁሳቁስም ሰጥቶ ህዝቡን ሊረብሽ ይችላል። ስለዚህ ጋቨርንመንት ኢትዮጵያ ይህንን እንዴት አድርጎ ነው የሚመለከተው? እርግጥ እኔም ኢትዮጵያዊት አይደለሁም ነገሩን በሌላ ዜግነት ስለምኖር ማለት ነው። ሁለተኛው ነገር ደግሞ ይሄ ዳያስፖራ ፖሊሲ የሚባለው ታሪክ ማለት ነው። አሁን በመጣው በማንኛውም ነገር በሚታይበት ጊዜ የዳያስፖራ ፖሊሲ ላይ ኢንቨስት ምናምን ማድረግ ይቻላል ፋይን። እና አሁን እንደገና ቢኮዝ ኦፍ የዜግነት ይሄ ህዝብ የዜግነት ይሄ ውጭ ያለው ሰው ማለት ነው የዜግነት ግዴታውን ስለማያደርግ የዜግነት መብት ይኖረዋል ወይ ደግሞ መንግስት ይሄን ያደርግልኛል ብሎ መጠየቅ የሚችል አይመስለኝም። ሀቪንግ ሴይ ዳት በቢዝነስም ከገቡ ከዛ የሆነ ለምሳሌ ኮራፕሽንም ሆነ ምንም ይሁን ብቻ አንድ የሆነ ዋላ ፖለቲካሊ ፕሮብሌም ቢፈጥሩ የሀገራቸው የአዶፕት ያደረጋቸው መንግስት ልጄን አስርሃል ብሎ አምጣ አታምጣ ብሎ አያመጣም ወይ? ይሄ ነገር በስነ ስርዓት ታይቶ የሚስተካከል ነገር ያለው ይመስለኛል። ቴንክ ዩ ሶ ማች አመሰግናለሁ። አይ ኖ ዝም ብዬ ነው የተናገርኩት። አይ ሃቭ ኖ ራይት ቱ አስክ ዲስ ኩዌስችን ቴንክ ዩ ሶ ማች።
ታንኪዩ ሰላም ጤና ይስጥልኝ ኩር ሚኒስትራችን እንኳን በሰላም ወደ ሩማችን መጡ የኔ ጥያቄ ምንድነው እህት የምነካ አድርገዋለች አሁን በኢትዮጵያ የተፈጠረው ማለት በኦሮሚያ አካባቢ የተፈጠረውን ህውከት የመጀመሪያው አይደለም በነ ሰማያዊ ፓርቲም በነ መድረክም በምንም እየተባለ ሁሉ ጊዜ በሰላማዊ ሰልፍ ስም ምክንያት ሁሉ ጊዜ ይሄ ህውከትን በኢትዮጵያ ይነሳል እና እነዚህ ሰዎች የሚያነሱት ደግሞ በአሜሪካ በጠቅላላ በዌስተርን ዓለም ሆነው ነው እነዚህ ሰዎች ትናንትና በኢትዮጵያ ውስጥ በጦርነት በጦር ሜዳ የተሸነፉ የታሪክ አተላዎች ናቸው እዚህ በምዕራብ አገር መጥተው በዋሽንግተን ዲሲ በለንደን በሌሎችን ተወሽቀው ከምዕራብ አገር ነው መሳይል የሚተኩስብን ያለው አገራችን እህቴ እንዳለችው እነዚህ አብዛኛዎቹ ደግሞ የነዚህ አገሮችንን ፓስፖርት ያላቸው ጠቅላላ ከኢትዮጵያ ጋር የሚያነካካ ነገር የሌላቸው ናቸው እነዚህ አገሮች ኦፊሻሊ ከኢትዮጵያ ህዝብና ከኢትዮጵያ መንግስት በዲሞክራሲ በልማት በሁሉንም በጸረሽ አሸባሪነትንም አብረው ተቀናጅተው የሚሰሩ ወዳጆችን የሚመስሉ ናቸው በጀርባው ግን በኢትዮጵያ ሰላም እንዳይነግስ ልማት እንዳይመጣ አፍራሽ የሆኑ ኃይሎችን ወሽቀው እነሱን ያበረታቱ እድሜያቸውን የሚቀጥሉ ያሉ ናቸው እና የኢትዮጵያ መንግስት ከነዚህ አገሮች ላይ በሌላውን ዓለም የፈጠሩትን ሽብር እንዳይቀር አሁን ደግሞ በዛች ሀገሬን የሆነችውን ኢትዮጵያ ከጀርባን ባፋቸው ሰላማዊን መስለው ከጀርባቸውን አዞዎችን አቅፈው ይህንን ጦርነት የሚከፍቱብን ያሉ በጠቅላላ በአፍሪካ በስንት ትግልና በስንት እንትን ችግር ያለችውን እነ ምዕራብ ሀገሮችን ጦርነት የከፈቱብን ቴክኒካሊ ለምንድን ነው? ይህንን ሁሉ ሲያበቃ ደግሞ የኢትዮጵያ ሴኩሪቲ ኃይሎች የሀገሪቷን ሰላምን ለማረጋጋት ብለው እርምጃ ሲወስዱ ስቴት ዲፓርትመንት ከንደም አርጎታል። ለኢትዮጵያ መንግስት ከንደም አርጎታል። በዚህ ሳምንት የወጣው ማለት ነው። ይህን ነገር ለመሆኑ ሲሪየስሊ ይህንን በሚመለከት በውስጣችን ወሽቃችሁ አገራችን እያተራመሳችሁ ነው የሚለው እንደ ቶፒክ ተነስቶ ወይም በኢትዮጵያ ደረጃ ወይም ደግሞ በጠቅላላ በአፍሪካ ዩኒየን ደረጃ ለውይይት ቀርቦ ያቃል ወይ? ካሁን በፊት ያልተደረገ ከሆነ ካሁን በኋላስ ይህንን ምንጭን ለማድረግ ከተፈለገ ማለት ነው። በጣም ያሳስበኛል። ሁለተኛ 150 ኤርትራን ስደተኞች በትግራይ ባራቱን የስደተኞች ካምፕ ነበሩ። ባለፈው ጊዜ በቪኦኤ የተጠየቁን ከትግራይ 81 ሺህ ኤርትራኖችን ጠፍተዋል ከካምፕ ተብሏል። የት ሄዱ? እነዚህ ሽልክ ብሎ ከተማ አልገቡ? የኢትዮጵያ ከተማዎችን ማንንስ ነው የሚጠብቃቸው? እነዚህ ስነማን መሆናቸው ስናቃለን። የራሳችንን ሀገር ያላረጋጋን የሌላውን እየተቀበል ለትርምስን እንትን የምንዳርገው ያለነው ለምንድን ነው? እንደገና ከ700 ሺህ በላይ ስደተኞች ከዛም ተሰብስበው ዩናይትድ ኔሽን የተወሰነ ገንዘብ ቋም ብትከፍል የኢትዮጵያ ኢኮኖሚ ነሽር የሚያርጉ ያሉ። በተለይ ደግሞ ባሁን ከ10.2 ሚሊዮን ከ77ቱን ድርቅ የበለጠ አደጋ ተጋርጦብን ይያለ ለምንድን ነው? ሌላው ያው ሚሮነቴን ያለችው በአዲስ አበባ እና አካባቢው ከአዲስ አበባ እስከ አዳማ ግጥም ያለውን ግራና ቀኝ የኢንዱስትሪ ዞን የሚባለው የኢንዱስትሪ ዞን የማይባልባቸውን ክልሎች ግን አሉ። እንደ መቀሌ ትግራይ ውስጥ የኢንዱስትሪ ዞን የሚባል አለ? የለም። የፌደራል ማለት ነው። መንገድም ራሱ ምን መንገድ አለ ወደ ትግራይ የሚገባ? ኢንቨስተር እንዴት ብሎ ይሄድ? መንገድ የለም።
ወገኖቼ እኔ ነኝ ቀጄ ሰጠዋት ታግረሰታችን ማይክ ኢዛና ስለሚፈልግ ክቡር ሚኒስትር ማይኩን ይፈልጉታል ታግረስ ነገሩን ታይም ያሳጠረን ቢሆን ደስ ይለኛል ኢዛና የማይኩን ያዘው እሺ አሁን እንግዲህ ክቡር ሚኒስትር ምክንያቱም ላጭር ጊዜ ሌላ ጊዜ በሰፊው ስላመጣን ነው ትግረስ ላጭር ጊዜ መጥቶ የተነሱትን ጥያቄዎች መልሰው ሌላ ጊዜ በሰፊው አዘጋይተን እኛም እናመጣቸዋለን የመጨረሻ እናንተ ሶስታችሁን መልሰው ከክቡር ሚኒስትር ጋር በሌላ ጊዜ ቀጠሮ አድርገን እንለያያለን ምክንያቱም ስብሰባ ላይ ነው ያሉት እና ይከተሉ እሺ ወይ ማለት ነው ከተቀመጡ እንትን አሁን ነው